ግን በኢቢኤስ እንደቀጠለ ነው። እሁድን አብረን ያሳለፈን ስለሆነ ደስ ብሎናል። የተለያዩ የጥበብ ስራዎችን የምናሳይበት ሰዓታችን ላይ ተገኝተናል። አዎ፣ ዛሬ ምን ዶትሮ ቆንጆ የጥበብ ስራ ከስቱዲዮ ወጣ ብለን እንመለከታለን። መልካም ጊዜ። ሰላም ቢሶች፣ እንኳን ደህና መጣችሁ። ስሜ ደጀኔ ዘውድ ይባላል። አርክቴክት እና የስዕል ባለሙያ ነኝ። ስራዎችን ለማየት ወደ ውስጥ ግቡ። የስራው አይነት ስክሪው አርት ይባላል፣ ወይም የብሎን አርት። የሚሰራው ኤምዲኤፍ ላይ ነው። ኤምዲኤፍ ቦርድ በ18 ሚሊ ቲክነስ ላይ ማለት ነው። ከዛ ኤምዲኤፉ ላይ ስኬች ተደርጎ ስኬች የተደረገው ላይ ግሪድ ወጥቶ ተበስቶ ነው ብሎን የሚታሰረው ብሎን ደግሞ 3D ኢፌክት እንዲኖረው ተደርጎ ነው የሚሰራው ማለት ነው። ይሄ የመጀመሪያው ስዕል እንዳጋጣሚ ሆኖ እጄ ስለገባ ነው እንጂ ለጓደኛ የሰራሁት ስራ ነው። በተቻለኝ መጠን 3D ኢፌክቱን ለማምጣት ሞክሬያለሁ። ይህን ስራ የጀመርኩት አርክቴክት ነኝ እንደተናገርኩት፣ እና ግቢ ያለውም ከልጅነት የጀምሩም ስዕል አዘወትር ነበር። ከዛ ስዕሉን መሳል ብቻ ሳይሆን ለምን ለየት ያለ ነገር አልፈጥርም ብዬ ኢንስፓየር ያደርገኝ አንድሪው ማየርስ የሚባል ሰዓሊ አለ። በብሎን ነው የሚሰራው እና የእሱን ስራዎች ኢምፕሊመንት ለማድረግ ሞከርኩና ያው እንደምታዩት ሞክሬ ለማሳየት በቅቼ። ይሄኛው ስራ ደግሞ ያው እናትነትን ይገልጽልኛል ብዬ ያሰብኩት ነው። ያው እናትነት ሁሌም ልጇ ካጠገቧ ሆነም አልሆነም ታስባለች ለልጇ፣ እና እዚህ ላይ እንደምታያት እዚህ ላይ ያሉት እናት ሀሳብ ላይ እንዳሉ ያሳያል። ያው በተቻለኝ መጠን ወጣ ገባውን በስነ ስርዓት ልሰራው ሞክሬያለሁ። ያው ከለሩንም ብላክ ኤንድ ዋይት ያደረኩበት ነገር ሀሳብን ይገልጽልኛል ብዬ ስላሰብኩ ነው። ስራዎቼ አብዛኛው ኢሞሽንን የሚገልጽልኝና ለእኔ ሌጀንድ ብዬ የማስባቸውን ሰዎች ፖርትሬት መስራት ያስደስተኛል አብዛኛውን ጊዜ። እዚኛው ስራ ላይ ያለው ደስታን የሚገልጽልኝ ነገር ነው፣ ሀፒነስ የሚገልጽልኝ ነገር ነው። አሁን ፍየሏን ወደ ውስጥ ያስገባውበት ምክንያት ምን ያክል ደስታው ከእሷ ጋር የተቆራኘ መሆኑን ለማሳየት ነው፣ ውስጡ መሆኗን ለማሳየት ብዬ ነው እሷን ያለ ብሎን የሰራዋት ማለት ነው። እኛዋ ያው እንደሚታየው ኢትዮጵያን በአንድ ነገር በአንድ ሴት ተምሳሌት ለመግለጽ ነው የሞከርኩት እና ኢትዮጵያ ሲባል በውስጧ ብዙ ብሔር ብሔረሰቦችን የያዘች ነች እንደሚታወቀው። እና እላዩ ላይ እንደሚታየው ፋሲለደስ አለ፣ አዳማ ሐውልት አለ፣ ላሊበላ ያሉትን ቅርሶች ለማሳየት ሞክሬያለሁ። እዚህ ላይ በአንድ ሴትም ኢትዮጵያን ለመመስል ሞክሬያለሁ ማለት ነው። ስራዎቹን ስሰራ ያው ስራው አድካሚ ነው። ብሎን ደግሞ ያው በሺዎች የሚቆጠሩ ብሎኖች ናቸው የሚጠይቁት፣ ትዕግስትም ይጠይቃል። የሚፈጀው ጊዜ ደግሞ ያው ከሶስት ሳምንት እስከ ወር ብላ ሊሄድ ይችላል። ይሄኛው ስራ የመጀመሪያ ስራ ነው። ያው እንደ መጀመሪያ ስራ ብዙም 3D ኢፌክት የለውም፣ ግን ቦብ ማርሌን ለመግለጽ ያው የተቻለኝ ነገር ሞክሬያለሁ። ስራው ላይ ከባዱ ነገር ያው ወጪ ነው። እነዚህ አሁን ያሳየኋቸው ስራዎች ጠቅላላ ከኪስ ያውጥቼ የሰራኋቸው ናቸው። እንደ ራሴ ፒሲ የተቀመጡ ናቸው እና ወጪ ላይ በጣም ከባድ ነው። ሲቀጥል ትዕግስትም ይጠይቃል፣ ፍጋትም ይጠይቃል። ከዛ ውጪ አውትፑቱ ደስ ይላል። መጨረሻ ላይ ያለው አውትፑት ደስ ይላል ማለት ነው። ይሄኛው ስራ ደግሞ ያው ሻለቃ ኃይሌ ገብረስላሴን ፖርትሬት ለመስራት ነው የሞከርኩት። ፖርትሬቱን ለሰራ ያው እንደምታዩት ብዙ ብሎን ፈጅቷል እና በዚሁ አጋጣሚ ኃይሌም ፈቃደኛ ከሆነ እንደ ስጦታ ባበረክትለት ደስ ይለኛል።
ስራው ሲሰራ ያው መጀመሪያ ኤምዲኤፍ ይመጣል። ኤምዲኤፍ ቦርድ የሚመጣው ባለ 18 ሚሊ ነው። እሱን ማረግበት ምክንያት ብሎን ኳላ እንዳይወጣ ነው። ከዛ ላይ ላይ ስኬች ይደረጋል። ስኬች ከተደረገ በኋላ በየ8 ሚሊ ይሰመራል ማለት ነው። ግሪድ ይሰመርለታል። ከዛ ግሪዱ የሚሰመርበት ኢንተርሴክሽን ላይ ብሎን ይበሳል ማለት ነው። አሁን ለምሳሌ መጀመሪያ የምንጠቀመው ድሪል በአኔ የምንጠቀመው ባለ 18 ቮልት ድሪል ነው። መጀመሪያ በፑንታ ነው የምንበሳው፣ ምክንያቱም ብሎን ስናስር እንዳይጣመምብን ማለት ነው። እንደዚህ ያረግን ሙሉ ግሪዱ ይበሳል ማለት ነው። ይሄን አሁን ማሳያችሁ አሁን እንዲያልቅ ሳይሆን ያው ይሄ ስራ ከሁለት ሳምንት ከሶስት ሳምንት ይፈጃል። እና የምጠቀማቸው ብሎኖች የተለያዩ ሳይዝ ነው ያላቸው። አሁን ማውጣት እቺ ባለ ስድስት ቁጥር ብሎን ነች። እሷን እያሰርኩ ላሳያችሁ። አሁን ስለተበሳ በቀላሉ ይታሰራል ማለት ነው። እነዚህን ስራዎችን መግዛትም ለሚፈልግ ኦርደርም ለሚያደርግ ለሆቴልም ይሁን ለግል ሰዎች ፎቶቸውን ቢልኩልኝ ሰርቼ ማስረከብ እችላለሁ። እና አድራሻዬ 0921467201 ወይንም በቴሌግራም፣ ፌስቡክ፣ ኢንስታግራም ዴ አርትስ ብሎ ማግኘት ይችላሉ ማለት ነው። መጀመሪያ ፈጣሪ ማመስገን እፈልጋለሁ። ሲቀጥል ቤተሰቦቼም በኮስትም በሞራልም ሲያግዙኝ ነበር እና ለዚህ ስራዎች በደንብ እንዲተዋወቁልኝ የረዳችኝ ሚስስ ጆሊሱስ ወይንም ሃይሚን በጣም ማመስገን እፈልጋለሁ። ምክንያቱም በእሷ ምክንያት ነው እንዲተዋወቅልኝ የሆነው ስራዎቼ እና እሷ ላመሰግን እፈልጋለሁ። ቤተሰቦች እዚህ ድረስ መጥታችሁ ስራዎችን ስላያችሁ አመሰግናለሁ። ቻው።